ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች የሰዓቱን ትኩስና አንገብጋቢ መረጃዎች ይዘን ቀርበናል። ትላንት ምሽት በአፋር የወራሪው ምሽግ መሰበሩን ነግረናችሁ ነበር። አሁንም የአፋራን አብስቶች አልተቻሉም። በአፋር እንዲሁም በሐራና ባቲ ግንባር አዳሩን የነበረው ከባዱ ውጊያ ምን ይመስል እንደነበር የሚያስቃኝ መረጃ አጃችን ደርሷል። ባለሽርጡ የሚመሯቸው ፋኖችም ዛሬም ድል ያስመዘገቡ ሲሆን የራያ ቆቦ ፋኖችም በሽምቅ ውጊያ ከፍተኛ ገድል እየፈጸሙ መሆናቸው ተሰምቷል። ከዚህ በተጨማሪም በአሳሳቢው የሸዋሮቢት ግንባር ያለውን አሁናዊ ሁኔታ በተመለከተ መሰማት ያለባቸው መረጃዎችን ይዘናል። በሌሎች ርዕሶቻችን የብሊንከን አጃቢ የህወሀት አፍቃሪ መሆናቸው መጋለጡን፣ ኦሊሴጉን ኦባሳንጆ ወደ መቀሌ ሊጓዙ ስለመሆኑ፣ ኢትዮጵያውያን በዓለም ዙሪያ ታላላቅ ሰላማዊ ሰልፎች ሊያደርጉ መሆናቸውን፣ ምዕራባውያን ማስጠንቀቂያን እንዳልሰሙ ሆነው አልፈዋል ስትል ሩሲያ መክሰሷን፣ እንዲሁም በቻይና የሞት ፍርድ እየተጠባበቀች ስለምትገኘው ናዝራዊት መሰማት ያለበት ጥሪ መቅረቡን በዝርዝሩ የምንመለስባቸው ይሆናል። እስከ ፍጻሜው አብሮነታችሁ አይለየን። በአዲሱ ቻናላችን መረጃዎችን ማድረስ ከጀመርን ጀምሮ የድጋፍ ጥሪያችንን አክብራችሁ በርካታ ተከታታዮቻችን ቤተሰባዊነታችሁን እያሳያችሁን ትገኛላችሁ። ለምትሰጡን ድጋፍ ሁሉ ከልብ እያመሰገንን አሁንም ቪዲዮዎቻችንን ላይክ በማድረግና ለሌሎች በማጋራት እንዲሁም ገንቢ ሐሳባችሁን በኮሜንት በማስፈር አብሮነታችሁን እንድትቀጥሉበት በአክብሮት እንጠይቃለን። እስካሁን ሰብስክራይብ ካላደረጋችሁም ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ወዳጅነታችንን አድሳችሁ ፈጣን መረጃዎችን ተቋደሱ እንላለን። ለአሁን ወደ ያዝናቸው መረጃዎች ስናልፍ የህወሀት ኃይሎች በአፋር በሁሉም ግንባር ወደ ኋላ እየሸሹ እንደሚገኝ ተነግሯል። ከትላንትና የቀጠለው ውጊያ ዛሬ አዳሩን ተጠናክሮ የቀጠለ ሲሆን በአፋር ግንባር የተሰማራው የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ እንዲሁም ከወዲህ በሐራ በኩል እያጠቁ የሚገኙት ባለሽርጦቹ የህወሀትን ኃይል ክፉኛ መተውታል። ዛሬ አዳሩን በተደረገው ውጊያ የህወሀት ኃይሎች በአፋር ባሉ በሁሉም የውጊያ አውዶች ሸሽተው ወደ ኋላ ፈግፍገዋል። የህወሀት ኃይሎች በተለይ በባቲ በኩል ቆርጠው ወደ ሚሌ ለመግባት አስበው የነበረ ቢሆንም ሁሉም ታጣቂዎች እርምጃ ተወስዶባቸዋል። በባቲ ግንባር የኦነግ ሸኔ ታጣቂዎችም እንደነበሩ ተረጋግጧል። በርካታ የህወሀትና የኦነግ ሸኔ ታጣቂዎች ሙትና ቁስለኛ የሆኑ ሲሆን በመቶች የሚቆጠሩ ደግሞ ተማርከዋል። በትላንት ዜናችን በርካታ ምርኮኞች እንደተያዙ መግለጻችን ይታወሳል። ከዚያ በኋላም የመንግስት ሚዲያዎች ይህን የካሳ ጊታ ምሽግን መሰበርና የምርኮኞችን መያዝ በሰበር እንደዘገቡት ይታወቃል። በአፋር ግንባር አዳሩን ከፍተኛ ውጊያ ሲደረግ የነበረ ሲሆን በባቲና በሐራ ግንባር ከባድ ውጊያ ተደርጎ የህወሀት ኃይሎች ወደ ኋላ ፈግፍገዋል። በአፋር ግንባር ያለው የመከላከያ ሰራዊት ትላንትና ዛሬ አዳሩን ማጥቃት ሲያደርግ እንደነበር በግንባር የሚገኙት የፈታ ዘጋቢዎች አድርሰውናል። ከጭፍራ እስከ ድሬ ሮቃ ሃሮና ሃራ የመሸጉት የጀነራል ሐሰን ከረሙ ፋኖች መከላከያ የማረከውን ያክል የህወሀት ታጣቂ ማርከዋል። እነሱም በተመሳሳይ ማጥቃት እያደረጉ የሚገኙ ሲሆን በርካታ የሰሜን ወሎ አካባቢዎችን ነጻ እያወጡ ይገኛሉ። በራያ ቆቦም የአካባቢው ሚሊሻና ፋኖ እጅግ በጣም ቁጥሩ እያየለ እንደሚገኝና ከፍተኛ ድል እያስመዘገበ እንደሆነ እየተነገረ ነው። በአሁኑ ሰዓት ከአማራ ክልል የተዘረፈ ሀብት ወደ ትግራይ ማለፍ እንዳልቻለ ተነግሯል። የራያ ቆቦ ፋኖች በሽምቅ ውጊያ ወደ ትግራይ የሚያቀኑ መንገዶችን ተቆጣጥረው የተዘረፈውን ሀብት በሙሉ እያስጣዱ ይገኛሉ። ሀብቱን ጭነው ወደ ትግራይ ሲሄዱ በነበሩት የህወሀት ሰዎች ላይም እርምጃ እየወሰዱ ይገኛሉ። በባቲ ግንባርና በወረኢሉ ግንባር በርካታ ምርኮኞች ገቢ ተደርገዋል። በትላንትናው ዕለት የህወሀት ኃይሎች ወረኢሉን ተቆጣጥረው የነበረ ሲሆን አመሻሹ ላይ ግን ወረኢሉን ለቀው ወጥተዋል። ዛሬ ንጋት ላይ በወረኢሉ አካባቢ እንደገና መታየታቸውን የመረጃ ምንጮች ጠቁመዋል። እንደ አጠቃላይ በአፋር ግንባር ትላንትና ዛሬ መከላከያ ሰራዊት ትልቅ ድል አግኝቷል። የህወሀት ኃይሎች በአንጻሩ ከባድ ኪሳራን አስተናግደዋል። በትላንትናው ዕለት በዋግ ኽምራ አቅጣጫ ወደ ጋሸና ኃይል ለመጨመር የተንቀሳቀሰው የህወሀት ኃይል በአማራ ልዩ ኃይልና በፋኖ ከባድ እርምጃ እንደተወሰደበት ይታወቃል። እንደ አጠቃላይ በአፋርና በአንዳንድ የሰሜን ወሎ አካባቢዎች የህወሀት ኃይሎች እጅግ በጣም ከባድ ኪሳራ እየገጠማቸው ይገኛሉ። በርካታ ምርኮኞች የተያዙ ሲሆን ከቀላል እስከ ከባድ መሳሪያ ድረስ ተማርኳል። በአፋር ግንባር ያለው የህወሀት ኃይል በከፍተኛ ተስፋ መቁረጥ ውስጥ እንደሚገኝም ተነግሯል። በሰሜን ሸዋ ግንባር ብዙም ለውጥ የለም ተብሏል። የህወሀት ኃይሎች ትላንትና ሸዋሮቢትን ለመያዝ ከባድ ውጊያ ሲያደርጉ ውለዋል። የኢትዮጵያ ኃይሎች ሸዋሮቢትን ላለማስደፈር አሁንም እየተዋደቁ ይገኛሉ። መከላከያ ሰራዊት በአሁኑ ሰዓት አብዛኛው ሸዋሮቢትን አልፎ ደብረሲና ላይ እንደሚገኝ ተነግሯል። ደብረሲና ከሸዋሮቢት በቅርብ ርቀት ላይ የምትገኝ ስትራቴጂካዊ ቦታ ናት። የህወሀት ኃይሎች በውጊያም ሰርጎ በመግባትም የሚያደርጉትን ትግል አጠናክረው ቀጥለዋል።
ከባድ እርምጃ እየተወሰደባቸው ቢሆንም አሁንም ወደፊት ለመግፋት የሚያደርጉትን እንቅስቃሴ ቀጥለዋል። ደብረብርሃን ላይ በቀን ከ10 እስከ 15 ሰርጎ ገቦች እየተያዙ መሆኑ ታውቋል። እነዚህ የህወሀት ሰርጎ ገቦች ያማራ ክልል መታወቂያ ይዘው በተፈናቃይ ስም እየገቡ እንደሚገኙ ተነግሯል። እየተያዙ በሚገኙ ሰርጎ ገቦች ላይ ማጣራት ከተደረገ በኋላ እርምጃ እየተወሰደ እንደሚገኝ ተነግሯል። አሁንም በደብረብርሃን መስመር እየተደረገ ያለው ውጊያ ትልቅ ትኩረት ይሻል እየተባለ ነው። ወረኢሉ ከተማ እስካሁን ድረስ ሙሉ ለሙሉ በህወሀት ኃይሎች እጅ ባትወድቅም የምትያዝ ከሆነ ከጎጃም መስመር ይልቅ ለደብረብርሃን የሚያሰጋ እንደሆነ ይታወቃል። ምክንያቱም ወረኢሉ በአቋራጭ ወደ ደብረብርሃን የሚያስገባ ፒስታ መንገድ አለው። ከዚህ ቀደም ኮምቦልቻ ላይ እንደተፈጸመው ደብረብርሃን ላይም እንዳይደገም ትኩረት ይፈልጋል። ከዚህ በተጨማሪ አሁንም በሸዋሮቢት ትኩረት ይፈልጋል ተብሏል። ከደብረሲና ቀጥሎ ደብረብርሃን እንደሚገኝ ይታወቃል። ወደ ቀጣይ መረጃዎቻችን አለፍን። የብሊንከን አጃቢ የህወሀት አፍቃሪ መሆናቸው ተጋለጠ። የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን ከሰሞኑ ወደ አፍሪካ ባደረጉት ጉዞ ላይ አብረዋቸው ከመጡ የቡድናቸው አባላት አንዷ ከህወሀት ጋር 40 ዓመት የዘለቀ ዝምድና ያላቸው ጌል ስሚዝ የተሰኙ ሴት መሆናቸውን የሚጠቁሙ መረጃዎች ብቅ ብለዋል። የመረጃው ምንጭ እንደሚለው እኚህ ሴት ወደ አፍሪካ ከመጡበት ዓላማ አንዱ ኢትዮጵያን ከአፍሪካ ሀገራት ጋር ለማቃቃር እንደሆነና በባይደን መንግስት ውስጥም ለህወሀት ድምጻቸውን ከሚያሰሙት አንዷ መሆናቸውን ጠቁሟል። ስለኚህ ግለሰብ የተገኙ ተጨማሪ መረጃዎች ደግሞ በመለስ ዜናዊ አስተዳደር ዘመን የህወሀት የቅርብ ሚስጥረኛ እንደነበሩና ህወሀት ስልጣን በያዘባቸው የመጀመሪያ 10 ዓመታትም በመለስና በሲአይኤ መካከል የግንኙነት መስመር ሆኖ ማገልገላቸውን ጠቁመዋል። ታዲያ መረጃዎቹ እንደሚሉት ከህወሀት ጋር የነበራቸው ቁርኝት በዚህ ብቻ አያበቃም። በወቅቱ የትግራይ እርዳታ ማህበር በሚል በህወሀት በተቋቋመው ማህበር ውስጥም ለ3 ዓመታት መስራታቸው ተጠቁመዋል። በወቅቱ የማህበሩ ዳይሬክተር የነበረ ተክለወይን ያሰፋ የተባለ ሰው ስለሳቸው ሲገልጽ ለ3 ዓመታት ያህል ከኛ ጋር እየሰሩ፣ ከኛ ጋር እየበሉ እየጠጡ፣ ከኛ ጋር እየተኙ ኖረዋል በማለት ሴትየዋ ለህወሀት የነበራቸውን ቅርበት ገልጿል። ይሄው ተክለወይን የተባለ የህወሀት ሰው ጨምሮም አሁን በሳማንታ ፓወር የሚመራው ዩኤስኤድ ያኔ በፈረንጆቹ 1985 ህወሀት ወደ ስልጣን ከመምጣቱ በፊት የአሜሪካን እርዳታ ወደ ህወሀት መንገድ ለማስቀየር ይህንኑ የትግራይ የእርዳታ ማህበር የተባለ ተቋም ይጠቀም እንደነበር አጋልጧል። አሁን ታዲያ እኚህ ከህወሀት ጋር 10 ዓመታትን ያስቆጠረ የወዳጅነት ታሪክ ያላቸው ሴት ብሊንከንን አጅበው ወደ አፍሪካ መምጣታቸው የባይደን መንግስትን ፖሊሲ በህወሀት አቅጣጫ ለማዛነፍ ግፊት ለማድረግ እንደሆነ እየተነገረ ነው። ህወሀት ከሰሞኑ ኢትዮጵያ በአፍሪካውያን ወዳጆቹ ያላትን ድጋፍ ለማሳጣት ያለም የሚመስል አካሄድ መጀመሩ እየተስተዋለ ነው። ከቀናት በፊት ጌታቸው ረዳ በትዊተር በኩል ባሰፈረው ጽሑፍ ኢትዮጵያ የአፍሪካ ህብረትን አታከብርም እንጂ ብታከብር ኖሮ ያኔ ከኤርትራ ጋር ጅዳ ላይ ስትታረቅ ህብረቱን በፊርማ ስነ ስርዓቱ ላይ ትጋብዝ ነበር በማለት በኢትዮጵያና በአፍሪካ ህብረት መሃል ንፋስ ለማስገባት ሲጥር ታይቶ ነበር። ኦባሳንጆ ወደ መቀሌ ሊጓዙ ነው። የአፍሪካ ህብረትና የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኞች ኢትዮጵያ ውስጥ የሚካሄደው ጦርነት እንዲቆም ግፊት ማድረጋቸውን መቀጠሉን አጃንስ ፍራንስ ፕሬስ ገለጸ። ከፍተኛ ዲፕሎማቶቹ ለተኩስ አቁሙ ተጨማሪ ግፊት ለማድረግ ትላንትና ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴርን ጠቅሶ የዜና ምንጩ ከአዲስ አበባ ዘግቧል። የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆና የአሜሪካው ልዑክ ጄፍሪ ፌልትማን ኢትዮጵያ መግባታቸውን የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ መናገራቸውንም ዘገባው ጠቅሷል። ሁለቱም ልዑካን ከሳምንት በፊት በመንግስትና በህወሀት ኃይሎች መካከል ስምምነት እንዲደረስ ለማመቻቸት ኢትዮጵያ ሄደው ነበር። የዜና ወኪሉ የህወሀት ምንጩን ጠቅሶ እንደዘገበው ኦባሳንጆ በዚህ ሳምንትም በድጋሚ ወደ መቀሌ ሊጓዙ ይችላሉ። አምባሳደር ዲና ለጋዜጠኞች በሰጡት ሳምንታዊ መግለጫ ኦባሳንጆ በተለያዩ ወገኖች መካከል እውነታውን ፍለጋ በመመላለስ ላይ መሆናቸውን መግለጻቸውንም ጠቅሷል። ምርመራቸውን ሲያጠናቅቁ ምክር ሀሳብ ሊያቀርቡ እንደሚችሉ፣ ያ ግን ለጊዜው እንደማይታወቅ ማመልከታቸውን፣ ፌልትማንን በተመለከተም ሁኔታው ተመሳሳይ መሆኑን አምባሳደር ዲና መግለጻቸውን አክሎ ዘግቧል። ወደ ቀጣይ መረጃችን ስናልፍ ኢትዮጵያውያን በዓለም ዙሪያ ታላላቅ ሰላማዊ ሰልፎች ሊያደርጉ መሆናቸው ተሰምቷል። በኢትዮጵያ ላይ የተከፈተውን የውጭ ጫና ዘመቻ የሚያወግዝ የተቃውሞ ሰልፍ በመጪው እሁድ አሜሪካና አውሮፓን ጨምሮ ከ20 በላይ ከተሞች ላይ ሊካሄድ ነው። ትዕይንተ ህዝቡን በአምስት አህጉራት በሚገኙ 23 ከተሞች ለማካሄድ ዝግጅቱ እየተጠናቀቀ መሆኑን አስተባባሪዎቹ ለዋልታ ገልጸዋል። በዚህም ለኢትዮጵያ የተለየና አዲስ ታሪክ ለመጻፍ ተዘጋጅተናል ብለዋል። የኢትዮጵያ ፐብሊክ ዲፕሎማሲ ኔትወርክ ሊቀመንበር ማማይ ወርቁ
ከአሜሪካ ከዋልታ ጋር ባደረጉት የቀጥታ የበይነመረብ ቃለ መጠይቅ በለቱ የባይደን አስተዳደር ለ20 አመታት በአፍጋኒስታን የቆየውን ጦሩን ካስወጣ በኋላ አሜሪካ ለሌላ ጦርነት የሚጋብዝ የውጭ ፖሊሲ ነድፎ የጀመረውን የተሳሳተ እንቅስቃሴ የማውገዝ ተግባር ይከናወናል ብለዋል። ይህን የጦርነት ነጋሪት በአሁኑ ወቅት በተለይ በኢትዮጵያ ላይ የጎሰመ መሆኑን ለመላው ዓለም የማጋለጥና የመቃወም ስራ ይሰራል ተብሏል። የባይደን አስተዳደር የሚያሳየውን ጣልቃ ገብነትና ለአሸባሪው የህወሀት ቡድን የሚያደርገውን ድጋፍ እንዲያቆምና የኢትዮጵያ ሉዓላዊነት እንዲያከብር የሚጠይቅ ጠንካራ ጥያቄ እንደሚቀርብም ለማወቅ ተችሏል። ትዕይንተ ህዝቡ ከሚካሄድባቸው ከተሞች መካከል ዴንቨር፣ ካሊፎርኒያ፣ ዋሽንግተን ዲሲ፣ ደስሞይነስና ሎዋ ጥቂቶቹ ናቸው። በሌላ መረጃ ተቀማጭነታቸውን አዲስ አበባ ያደረጉ የአፍሪካ ሀገራት ዲፕሎማቶች ከአቶ ደመቀ መኮንን ጋር ተወያይተዋል። ተቀማጭነታቸውን አዲስ አበባ ያደረጉ የአፍሪካ አምባሳደሮች፣ ተወካዮችና የአፍሪካ ህብረት ኮሚሽን የስራ ኃላፊዎች ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተወያዩ። የልዑካን ቡድኑን በመወከል በኢትዮጵያ የሴኔጋል አምባሳደር ባስተላለፉት መልእክት የኢትዮጵያ ሉዓላዊነትና የግዛት አንድነትን በተመለከተ የአፍሪካ አምባሳደሮች የማይናወጥ አቋም እንዳላቸው አስረድተዋል። አያይዘውም በህዝብ ከተመረጠውና ቅቡልነት ካገኘው የኢትዮጵያ መንግስት ጎን እንደሚቆሙና አጋርነታቸው የጸና መሆኑን አሳውቀዋል። በሌላ በኩል የቪየና ኮንቬንሽንና የተቀባይ ሀገር ስምምነትን መነሻ በማድረግ የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ እንዲስተካከሉ የሚፈልጓቸውን ጉዳዮች አንስተዋል። ኢትዮጵያ ያጋጠማትን ችግር ለመፍታት አቅሙ እንዳላት እንደማይጠራጠሩና የአፍሪካ ህብረት ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ሰላማዊ መፍትሄ ለማፈላለግ ለሚያደርጉት ጥረት የአፍሪካ አምባሳደሮች ሙሉ ድጋፍ እንደማይለያቸው ገልጸዋል። አቶ ደመቀ መኮንን በበኩላቸው ኢትዮጵያ አሁን በገጠማት አስቸጋሪ ሁኔታ በፓን አፍሪካዊነት መርህ አፍሪካውያን ወንድሞችና እህቶች ላሳዩት አጋርነት የኢትዮጵያ ህዝብና መንግስት ልዩ አክብሮት ያላቸው መሆኑን ገልጸው ላቅ ያለ ምስጋና አቅርበዋል። አሉ የሚባሉ የኢትዮጵያ መሰረታዊ ችግሮችን ለመፍታት መንግስት በአገር ደረጃ ሁሉን አቀፍ ውይይት ለመጀመር ዝግጅት እያጠናቀቀ መሆኑን ጠቁመዋል። በአሁኑ ወቅት ኢትዮጵያውያን ያጋጠማቸውን ፈተና በጋራ ለመሻገር በአንድነት እየተረባረቡ መሆኑንም በዝርዝር አብራርተዋል። በአስቸኳይ ጊዜ አዋጅ አፈጻጸምና የዲፕሎማቲክ መብቶች አጠባበቅን አስመልክቶ ለቀረበው ጥያቄ አዋጁ የዲፕሎማቲክ ማህበረሰቡን ጨምሮ የሁሉንም ደህንነት ለማስጠበቅ የወጣ መሆኑንና በአፈጻጸም ወቅት የተፈጠሩ ችግሮችን ለማረም ከሚመለከታቸው አካላት ጋር በመቀናጀት የማጣራት ስራ ተሰርቶ መፍትሄ እንደሚሰጠው አረጋግጧል። በቀጣይም በዚሁ መልክ ይበልጥ ተቀራርቦ መረጃዎችን ለመለዋወጥ ለችግሮቹ መፍትሄ ለመስጠት ዝግጁ መሆናቸውን ገልጸውላቸዋል። አምባሳደሮቹም ለተደረገላቸው ገለጻ አመስግነው በቀጣይም በወቅታዊ ጉዳዮች ላይ ተመሳሳይ መድረክ ተዘጋጅቶ ለመገናኘት ፍላጎታቸውን መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃ ያመለክታል። በቻይና እስር ላይ የምትገኘው ናዝራዊት አሳሳቢ ሁኔታ ላይ ትገኛለች ተባለ። በቻይና በእስር ላይ የምትገኘው ናዝራዊት አበራን በተመለከተ አሁን ስለምትገኝበት ሁኔታና የወገን ትብብር የሚያስፈልጋት ስለመሆኑ ተከታዩ ጥሪ ለመላ ኢትዮጵያውያን ቀርቧል። በጓደኛዋ መሰሪ ሴራ የተነሳ በሀገረ ቻይና ኮኬን የተሰኘው የተከለከለ እጽ ተይዞባት ወህኒ ቤት የምትገኘው ኢትዮጵያዊቷ ወጣት ናዝራዊት አበራ በምህንድስና ሙያ ተመርቃ ለሀገሯ ብዙ ነገር የምትሰራ ተስፈኛ ቆንጆ ዛሬም በሩቅ ምስራቋ የሞንጎል ምድር በሚገኝ ጨለማ ሸለቆ ውስጥ ተዘግቶባት አእምሬው የቻይናውያን ሕግ የሚጥልባትን የሞት ቅጣት በመጠባበቅ ላይ ስትሆን አሁን የተሸመቀቀው ገመድ ወደ አንገቷ እየቀረበ ጉዳዩዋ አሳሳቢ ምዕራፍ ላይ ይገኛል። የልጃቸው ባልተጠበቀ ሁኔታና በማታውቀው ጦስ መዘፈቅን ተከትሎ ወላጅናቷ በድንጋጤ ፓራላይዝድ እስከመሆን ደርሰዋል። ይሄ ሰብአዊነት ላለው ሰው በሙሉ ክፉኛ የሚያም አሳዛኝ ክስተት ሲሆን ናዝራዊት የመኖር እጣ ፈንታዋን ንጽህናዋን በሚያውቀው እግዚአብሔር የሚወሰን ቢሆንም እንደ ሰው ግን የቻልነውን ሁሉ ብንረባረብላትና የኢትዮጵያ መንግስት እስከ ጥግ ድረስ የዲፕሎማሲ ጥረት አድርጎ አንድ መፍትሄ እንዲፈጥርላት ተጽዕኖ መፍጠር ያለብን እኛ ወገኖቿ ነን። ለናዝራዊት ምንም ነገር ሳንሞክርላት የተፈራው ቅጣት ቢያገኛት መጸጸታችን አይቀርም። ስለዚህ ውድ ወገኖቼና ይህን ጽሑፍ ያነበባችሁ ኢትዮጵያውያን በሙሉ በአንዲት ጣታችሁ ብቻ ሼር የምትለዋን በመጫን ጉዳዩን ብሔራዊ አጀንዳ የማድረግ ኃይሉ እንደ ዜጋ አላችሁና ከምንም ጉዳይ አስቀድማችሁ ስለ ናዝራዊት መልእክቱን ተቀባብላችሁ ለሚመለከተው የመንግስት ቢሮ እንዲበቃ አድርጉት፣ በጸሎታችሁም አስቧት። ምዕራባውያን ማስጠንቀቂያን እንዳልሰሙ ሆነው አልፈዋል ስትል ሩሲያ ከሰሰች። ምዕራባውያን የሩሲያን ቀይ መስመር እንዳያልፉ ያስጠነቀቀችውን መልእክት ከቁብ አለመቁጠራቸውን የሀገሪቱ ፕሬዝዳንት አስታወቁ።
ቭላድሚር ፑቲን ምዕራባውያን የሞስኮን ቀይ መስመር እንዳልፉ በተስተነቀቀም እነርሱ ግን በበቂ ሁኔታ በቁም ነገር እንዳልያዙት ገልጸዋል። አሁን ሞስኮ ከምዕራባውያን ትክክለኛ የጸጥታ ኃላፊነት እንደምትፈልግ ተናግረዋል። ፕሬዝዳንቱ በሞስኮ ለውጭ ፖሊሲ ባለስልጣናት በሰጡት ገለጻ በምስራቅ ዩክሬን ያለውን ግጭት ለመፍታት የተሄደው ርቀት ተስፋ ሰጪ እንዳልሆነም ገልጸዋል። ምዕራባውያንም በቤላሩስ የስደተኞች ቀውስ እንዲፈጠር ማድረጋቸውንም ፕሬዝዳንት ቭላድሚር ፑቲን ተቀሰዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ሩሲያ ያላቸው ግንኙነት የተበላሸ ሲሆን ግንኙነቱን ለማሻሻልም ያሉትን ድሎች ኔቶ ራሱ እንዳበላሻቸውም ነው ፑቲን የገለጹት። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።